ክቡራትና ክቡራን ተመልካቾቻችን ከአፍታ ረፍት በኋላ ተመልሰን መጥተናል። ዛሬ እያወራን ያለነው በአይበገሬነት ላይ ነው። በአገር፣ በማህበረሰብ፣ በቤተሰብ፣ በግለሰብ ደረጃ ከቀውሶች በኋላ ከአደጋዎች በኋላ ተመልሶ ስለመቆም እየተነጋገርን እንገኛለን። በስቱዲዮ እንግዶች አሉ፣ በድጋሚ አመሰግናቸዋለሁ። ምናልባት መጨረሻ ላይ ያነሳ ነው ነጥብ ማሳያዎቹ ምንድን ናቸው የአይበገሬነት የሚለውን አይተናል እና በዛ ውስጥ ምናልባት ትንሽ ጨምረን እንድናየው የፈለግኩት አንድ ማህበረሰብ መሰረታዊ የሆኑ በጣም አስፈላጊ የሆኑ ጠቃሚ የሆኑ እሴቶቹን ጥሎ ግን መኖሩን ቢቀጥል በእውነት ያ አይበገሬነት ነው ወይ? ለምሳሌ ስለ ትዳርም ቀደም ስላነሳን አንድ ትዳር በውስጡ ያለውን ፍቅር፣ ሙቀት፣ መተሳሰባቶ ግን በፍቺ በህጋዊ ፍቺ ስላልፈረሰ ብቻ አይበገሬ ሆኗል ወይ እንላለን ወይ የሚል ጥያቄ አለኝ። ምናልባት እዚህ ላይ ጨምሩ። ትንሽ ነገር ማከል ይችላለሁ። ጥሩ ጥያቄ ነው። አሁን የትዳሩን ጉዳይ ብናይ ብዙ የፈረሱ ግን ህግ ያልቋጫቸው ብዙ ትዳሮች አሉ። አንድ ላይ እንደሚኖሩ ይገመታል። እነሱም ያንን ፎርም መልቀቅ አይፈልጉም፣ ያንን ስም መልቀቅ አይፈልጉም። ግን ትዳሩ ላይኖር ይችላል። ኦልሬዲ ተገዝግዞ ወድቆ ሊሆን ይችላል እና ያ ትዳር አሁን ሪዚሊየንት ነው ልንለው አንችልም። ኤሰንሱ ሳይኖር ፎርሙ ብዙ ትርጉም የለውም። ስሙን ብቻ ይዘን ብንቀመጥ ትርጉም የለውም። ስለዚህ አይ ቲንክ ከነሙሉ ሪችነሱ፣ ከነሙሉ ለዛው፣ ከነሙሉ ውበቱ ሙሉ ስንል በአንጻራዊነት እያደገ መሄድ ነው። ሁሉ ነገር ወደ ፐርፌክሽን አይመጣም። ግን ኮምፕሊትነስ የምንለው ወይም ቢያንስ ተቀባይነት ያለው ደረጃ ላይ መምጣት መቻል አለበት። በሀገርም ደረጃ እንደዛው ነው። ማህበረሰቦች አንድ ስም ተላብሰው አንዱ ሌላውን ጨቁን ወይም ረግጦ በቃ መቀጠል አለበት ስላለ ብቻ አንድነት ነው ማለት አይደለም። ያለው የኮንሰንሰስ ሌቭል፣ የአግሪመንት ሌቭል ያለው የአንድን ራዕይ በጋራ ኦውን የማድረግ አንድን ፊውቸር በጋራ የመሳልና በተወሰነ ደረጃ በዛ ላይ የመግባባት ደረጃ ነው እንግዲህ አንድ ሀገር እየቀጠለ ነው የሚያስብለው። ምናልባት ያ እንዴት ይመጣል ካልን ግን ቢያንስ የተበታተነና ከመሰረቱ የተናጋን ሀገር ወደዛ መግባባት ማምጣት በጣም ፈታኝ ስለሆነ፣ የመምጣት እድሉን በጣም አነስተኛ ስለሆነ በተወሰነ ደረጃ ካለመግባባት ነው ከኬኦስ ነው ወደ ኦርደር የሚካሄደው። ስለዚህ ይህንን ኬኦስ በየደረጃ ናቪጌት የምናደርግበት ስትራቴጂ ያስፈልገናል። ስለዚህ ይሄንን ኬኦስ ለተወሰነ ጊዜ ቀውሱን ለተወሰነ ጊዜ በተወሰነ ግፊትም ምናልባትም የተወሰኑ አማራጮች ላይ ብቻ በማተኮር ካሻገርክ በኋላ ዘላቂ የሚሆነው እውነተኛ ልባዊ የሆነ መግባባት እሴቶች ላይ የተመሰረተ ራዕይ ላይ የተመሰረተ አንድነትን በመገንባት ነው። ሁሉም እዛ ቦት ውስጥ ጥሩ አጋር ሆኖ አንዱ ከሌላው ተጠቃሚ ሆኖ ረጅም ርቀት እንደሚሄድ እያመነ ሲመጣ ነው። ያ እንግዲህ መሰራት ያለበት ነገር ነው። አይ ቲንክ እንደዛ አይነት ኮንሰንሰስ አንፎርቹኔትሊ በሂደት ስንሰራ ስላልመጣን ሀገራችንም እዚህም እዛም ኢንተራፕት የሚያደርግ የሚፈታተን ምዕራፍ ላይ ትገኛለች። ሶ እንግዲህ ይህንኑ እየፈታን ካልሄድን አንድነታችንን ቀጥለናል ማለት በጣም አስቸጋሪ የሚሆንበት ደረጃ ውስጥ እንገባለን። ግን ውሎ አድሮ ነገሮች መልካቸውን እየቀየሩ እየተሻሉ መሄድ ይኖርባቸዋል። ያኔ ነው እንግዲህ ሪዚሊየንሳችንን ልናስመሰክር ንችለው። መልካም። ምናልባት ትንሽ ወደ መሬት እናወርደውና እንግዲህ በተለያየ ፈተናዎች ውስጥ በተለይ እንደ አገር አልፈናል። አሁንም ፈተና ውስጥ እንዳለን ማሰብ ይቻላል። የመቋቋም ችሎታችን እንደ አገር የተፈተሸባቸው ጊዜዎች አሉ እና ምን ያህል ነው ይሄ ብለን እናያለን። ምክንያቱም የድርቅ ነገር አንስተናል፣ የጦርነት ነገር አንስተናል፣ የወረርሽኝ ነገር አንስተናል። እነዚህ ብዙ ከኛ የራቁ አይደሉም እና ምን ያህል ነው ችሎታችን? ምን እንዴት አለፍ ናቸው እንደ አገር እነዚህን ነገሮች? ቅድም ያነሳው ሀሳብ እሱ ላይ ቢልድ አድርጌ ወደሚቀጥለው ጥያቄ ልሂድ። በጣም ትልቅ ነገር ነው ያነሳው። ሪዚሊየንት ወይም ደግሞ አይበገሬ ነው ብለን በተለይ የትዳሩ ምሳሌ በጣም ኢንትረስቲንግ ምሳሌ ይመስለኛል።
ትዳሩን ዲቮርስ ፍቺ ሳይፈጸም ግን ብዙ ነገራቸውን ጥለው ፍቅራቸውን ጥለው ለርስ በርሳቸው ያላቸውን አክብሮት ጥለው ትህትናቸውን ጥለው ዋቴቨር አልጋ ሁሉ ለይተው እኮ አንድ ቤት ውስጥ የሚኖሩ አሉ አይደለ? ይሄ ሪሊ ሪዚሊየንት ነው? ይሄ በጣም ትልቅ ጥያቄ ነው። ይሄም ደግሞ አናሎጂ ወደ ሌሎችም ወደ ብዙ ነገሮቻችን ልንወስደው እንችላለን እስከ ሀገር ድረስ ማለት ነው። እና በጣም ጥሩ ጥያቄ ነው። ግን አይ ቲንክ ጥያቄውን ቀጥታ ለመመለስ አዎ ወይም አይደለም ብለን የምንመልሰው መሆን አይደለም። ቢሆን ጥሩ ነበር ግን አይደለም። ቢኮዝ በመሃሉ እንደ ኮንቲኒየም ብናየው እና ማርክ ምንሰጠው ከዜሮ ከአስር እና ትዳሩ አለመጥፋቱ በጣም አፕሪሼት ሊደረግ ይገባዋል። ከነ ድካሙ ከነ ችግሮቹ ምናምን ለምሳሌ ለልጆቻቸው የሆነ ሴፍ ዞን ፈጥረዋል እነዚህ ልጆች። ሌሎችም ብዙ ጥቅሞች ሊኖሩት ይችላሉ። ግን ያንን ደግሞ ቢልድ እያደረግን ልናሳድግ የምንሄደው እሴቶቻችንን ጥለን ከሆነ ልናነሳበት ያ ቤተሰብ እና እንደውም ከገጠመው ቀውስ የተነሳ ምን ልናተርፍ እንችላለን ብሎ ከተነጋገረ የአይበገሬነቱ ወደ ሙላት እየሄደ የሚሄድ ይመስለኛል። በሌሎችም ጥያቄዎች ግን የምናየው ይመስለኛል። እንደ ሀገር ብዙ ፈተና አልፈናል። ምናልባት የታሪክ ሰዎች ዶክመንት ቢያደርጉት በአንዱ መስክ ብቻ ሳይሆን በተለያየ ሁኔታ ኢትዮጵያ እንደ ኢትዮጵያ ያለፈችበት ፈተና በጣም ብዙ ይመስለኛል። እንደ የቅርቦቹን እንኳን የተወሰደ ብናይ ረሃብ እንግዲህ እንደ መታወቂያችንም የሆነው የሰባዎቹ ረሃብ ትልቁ ቀውስ ይመስለኛል። እንደ ሀገር ወረርሽኝ፣ አሁን ያለንበት ኮቪድ እንኳን ዓለም አቀፍ ነው። በፊት ምናልባት ህዳር በሽታ ሲባል የምንሰማው አንድ ትልቅ ቀውስ ሊሆን ይችላል። ድርቅ ቅድም እንዳልኩት በየአስር ዓመቱ አሁን ደግሞ በየሶስት ዓመቱ ትልቅ ቀውስ ነው፣ ሚሊዮኖች የሚቸገሩበት። ጎርፍ፣ ጦርነት፣ የጣሊያን ኦፍኮርስ፣ የሶማሊያ የቅርብ ጊዜ ትዝታ እንደ ልጆች እኔ የማስታውሰው በእኛ እድሜ ያሉ ሰዎች የምናስታውሰው ጣምራ ጦር ሲተረክ ፊልም የምናይ ነው የሚመስለው፣ የሆነ ትረካ የምትሰማ ሳይሆን አይ ቲንክ በዚህ ውስጥ እንግዲህ አሁን ጥያቄው ቀውሶችን የመቋቋም ችሎታችን ምን ይመስላል ነው። በዚህ ውስጥ ነበርን ወይ እንደ ማህበረሰብ አይበገሬ ነበርን ወይ ተመልሰን ነጥረን ወደ ቦታችን መተናል ወይስ እየገፉን ወደኋላ እየሄድን ነው? አንደኛ አይበገሬ ነው፣ አልጠፋንም። ዊ ሃቭ ሰርቫይቭድ። እነዚህን ሁሉ ሰርቫይቭ አድርገን እንደ ሀገር አለን። አሁን እንግዲህ ብዙዎች የራሳቸው ስጋቶች እንዳሏቸው ሆነው እስካሁን ድረስ አልጠፋንም። ይሄ ጥሩ ትልቅ ነገር ይመስለኛል። ግን በእያንዳንዱ ኬዝ ምን ጥለን ወጣን? ምንስ ደግሞ ጠበቅን? ምን ነገር እንዳይጠፋብን ጠበቅን የሚለው እሱ ሊታይ ይገባል። እኔ አሁን ለምሳሌ አሁን ከግብፅ ጋር በተገናኘ ኮንፍሊክት ግጭት ቢነሳ የትኛውንም ኢትዮጵያዊ መንገድ ላይ አቁመህ ብትጠይቀው ይምጡ ነው የሚለው። ይሄ ግን ዝም ብሎ በአንድ ቀን የመጣ ነገር አይደለም። ዳታውን ሊያቀውም ላያቀውም ይችላል። ስንት ጀት አላቸው እነሱ፣ እኛ ስንት ጀት አለን ምናምን የሚለውን ንጽጽሩን ላያቀው ይችላል። ግን ይምጡ ነው የሚልህ። ይሄ በአንድ ጊዜ የመጣ ሳይሆን እንደ ሀገር ካለፍንባቸው ፈተናዎች የተነሳ ከግብጾች ጋር ከራሳቸው ጋር በጣም ብዙ ጦርነቶች ገጥመናል። ከጣሊያን ጋር የነበረው አለ፣ ኦፍኮርስ ከሶማሊያ ጋር አለ። በእነዚህ ሁሉ ውስጥ ሂደን የደረስንበት እንትን አለ። ስለዚህ እሱ አንድ አትርፈን የወጣ ነው የአሸናፊነት መንፈስ ከዛ ውስጥ ሜንቴን ያደረግነው ይመስለኛል። ረጅምም ርቀት ደግሞ እንደ ሀገር መምጣታችን በራሱ አንድ ምልክት ሊሆን ይችላል ብዬ አስባለሁ። የብዙ ሺህ ዓመት ታሪክ ነው። ፎርሞቹ ቢቀያየሩም በራሱ መኖር በእነዚህ ጊዜያት ሁሉ እሱ ራሱ በጣም አፕሪሼት ሊደረግ የሚገባው ነገር ነው ብዬ አምናለሁ። ሌላው እንግዲህ ከዚህ ከረሃብ ጋር የተገናኘ ምን አትርፈን ወጣን? ስቲል ኦፍኮርስ የሚቸገሩ ሰዎች አሉ። ግን በፋሚን ደረጃ በ77 ወይም ደግሞ በፈረንጆቹ በ80ዎቹ ከተፈጠረ በኋላ እንደዚህ በትልቅ በረሃብ ደረጃ የሚታወቅ ስኬል ላይ ደርሰን አናውቅም። ለምን? ከዛ ውስጥ አትርፈን የወጣ ነው ነገሮች አሉ። ለምሳሌ የኢትዮጵያ የእርሊ ዋርኒንግ ሲስተም ወይ ቅድመ ማስጠንቀቅ ስራዎች የሚባሉት ጥናት፣ ሁለተኛ ዲግሪህን ጥናት በዚህ ላይ ነው የሰራኸው እና እሱ አሁን ብዙዎች እንደ ምሳሌ የሚጠቅሱት ነው። ዊዝ ኦል ኢትስ ሊሚቴሽንስ ያሉበት የራሱ ክፍተቶች እንዳሉ ሆነው በዛ ያ ረሃብ ተመልሶ በኢትዮጵያ ውስጥ እንዳይደገም
ተምረን ይወጣንባቸው ነገሮች አሉ። እነዚህ ግን በደንብ ዶክመንት ሊደረጉ ይገባል። በእያንዳንዱ ምን ቀውስ ገጠመን እንደ ሀገር፣ ከዛ ውስጥ ደግሞ እንዴት ነበር የሪዚሊንሲያችን መጠን ምንድን ነበር። ሌላው ቀድም እንደተባለው አሁን የዚህ የልማታዊ ሴፍቲ ኔት ፕሮግራም ለምሳሌ እንግዲህ ከ2005 ጀምሮ ለ15 ዓመት ሲካሄድ የነበረ ፕሮግራም ነው። እና ፕሮግራሙ ምንድን ነው? በጊዜው ሲጀመር ሚሊዮኖች በጥሩ ዓመትም እንኳን ቢሆን ፉድ ዴፊሲት እስከ 6 ወር ድረስ ምግብ ሊያጥራቸው የሚችልበት ሁኔታ ይፈጠራል ብሎ ገቨርንመንት ሪኮግናይዝ ካደረገ በኋላ ይሄን እንዴት አድርጌ ነው መልሰው ብሎ በየዓመቱ ሪስፖንድ እያደረገ ያለበት ሁኔታ ነው ያለው። ወደ ምን እስካሌት እንዳያደርግ? ወደ ረሃብ እስካሌት እንዳያደርግ። ስለዚህ ድርቁ ስለጠፋ ወይም ደግሞ ችግሩ ስለቀረ ሳይሆን ለዛ የሚያስፈልገው አስፈላጊ ዝግጅት ስለተደረገ የድሮ የሰማናቸውን ያህል ረሃብ ኢትዮጵያ ውስጥ አልሰማንም። እነዚህንም ምናልባት ሪዚሊንሲያችን እየጨመርን የመጣንበት ሁኔታ አለ ወይ ብሎ እንደ ማሳያ ማየት ይቻል ይሆናል። አንድ ግለሰብ ማህበረሰብ ከሌላው የተሻለ አይበገሬ የሚሆነው እንዴት ነው? ምንድን ናቸው ፋክተሮቹ አይበገሬ እንድንሆን የሚያደርጉን የሚለውን ነገር ብናይ፣ ከዛ ቀጥሎ ደግሞ ምን አትርፈን እንወጣለን በዚህ በክራይሲስ ውስጥ በችግር ውስጥ በምናልፍበት ጊዜ የሚለውን አያይዘን ልናየው እንችላለን። መጀመሪያ ግን ምንድን ናቸው ይሄ አይበገሬነት የሚፈጥሩ ፋክተሮች? ወይም አይበገሬ ነው ወይም አይደለም የምንልበት ምክንያት ምንድን ነው? ይህ ቆንጆ ጥያቄ ነው። በሁለት መልክ ከፍዬ ባያቸው ደስ ይለኛል። አንደኛ እንግዲህ ጥያቄው ምናልባት ትንሽ ባካፕ ላርግና ሪፍሬም ላርገው። አይበገሬ ሰዎች በችግር ከሚወድቁና ተንኮታክቶ ከሚቀሩ ሰዎች እንዲለዩ የሚያረጋቸው ወይም አይበገሬ እንዲሆኑ የሚያረጓቸው ምክንያቶች ምንድን ናቸው? ወይም አንድ ሰው አይበገሬ የመሆን አቅሙን ወይም ሪዚሊየንት የመሆን አቅሙን መገንባት ከፈለገ ምንድን ነው ማድረግ ያለበት የሚለውን ነው ለመመለስ የምንሞክረው። ሰው በሁለት መንገድ ብናየው ጥሩ ነው። አንደኛው እውቀትና አቲቲዩድ፣ የሚያስፈልገን አቲቲዩድ እና እውቀት በአንድ ጎን፣ በሌላ ጎን ደግሞ ኮምፒተንስ ኤንድ ስኪልስ ልንለማመዳቸውና በየጊዜው እየደጋገመን የምናሳድጋቸው ችሎታዎች ወይም ልምምዶች ልንለው እንችላለን። በግርድፉ ለማስቀመጥ ከግለሰብ ለማሳያም እንዲሆን በግለሰብ ብንጀምር ጥሩ ነው። ፈጠን ብዬ ሶስት ከሁለቱም ሳይድ በጠቅስ ደስ ይለኛል። የመጀመሪያው እንግዲህ ሳይንሱም የሳይኮሎጂ ባለሙያውም ወዘተ የራሳችንም ልምድ እንደሚነግረን የመጀመሪያው ነገር ማይንድፉልነስ ወይም ሰልፍ አዌርነስ የሚሉት ነገር ነው። ይሄ ምንድን ነው? ችግር ወይም ቀውስ ሲመጣ ከመብረክረክ እና ሚይዙ የሚጨብጡትን ነገር ከማጣት በፊት መጀመሪያ ምንድን ነው እየሆነ ያለው የሚለውን አስቦ ትንሽ ራስን ማረጋጋት መቻል ነው። ካልም ማድረግ እና ሁኔታውን በደንብ ለማጤን መሞከር መልስ ሊኖረው እንደሚችል ሰው ላይ ያልደረሰ ነገር እኛ ላይ እንዳልደረሰ ማወቅ ነው። አንድ በብዙ ሰዎች ላይ ያለ ችግር፣ ብዙ ሰው ቀውስ ሲመጣ የሚሸነፍበት ምክንያት ቀውስ ለምን መጣ የሚል አቲቲዩድ አለው። እኔን እንዴት ያገኘኛል? ዋይ ሚ? ለምን ሊመጣ ቻለ ኢን ዘ ፈርስት ፕሌስ ብሎ ወይ ተረግሜ ነው ወይ ድሌ ጠማማ ነው ወዘተ ብሎ የማይሆን ነገር ውስጥ ይገባል። ግን አንድ መረዳት ያለብን ነገር ህይወት በራሷ ብርቱ ሰልፍ ናት፣ ከባድ ሰልፍ ናት። ብዙ ፈተና፣ ብዙ ውጣ ውረድ ያለበት ዞን ውስጥ የገባ ነው ገና ስንወለድ። አይ ቲንክ ያለቀስ ነው ለዛ ነው መሰለኝ ጭንቅላታችን ሳይነቃ ልባችን ገብቶታል። አዲስ ኢንቫይሮንመንት ውስጥ የገባ ነው፣ ፈተና ውስጥ የገባ ነው። ስለዚህ ህይወት ብርቱዎች ብርታታቸውን እያጠናከሩ የሰው ልጅ እርስ በርስ እየተጋገዘ እየተረዳዳ የሚያልፈው ፈተና ነው፣ ብዙ ውጣ ውረድ ያለው። ስለዚህ አንድ ነገር ለምን ደረሰብኝ ማለት ራሱ ነውር ነው። በቃ ማንም ሰው ላይ እንደሚደርስ ሊደርስብን ይችላል። ስለዚህ ያንን በጸጋ ከመቀበል እና ራሳችንን ካልም ዳውን ከማድረግ ይጀምራል። ከዛ በሁለተኛ ደረጃ ወደ ኢንተርናል እና ኤክስተርናል ሪሶርሶቻችን መመልከት አለብን። ውስጣዊ አቅማችንን መጀመሪያ፣ ከዛ በኋላ ደግሞ ዙሪያችንን። ብዙ ጊዜ ሰዎች የሚሸነፉት ሳይኮሎጂካሊ ነው። ምን ይባላል እንደውም የአሸናፊዎች ድል የሚጀምረው ብዙ ሰዎች ተስፋ በሚቆርጡበት ነጥብ ነው። ሁለት ሰው ኮምፒቲሽን ውስጥ ሆኖ አንደኛው ከዚህ በኋላ ሊሄድ አልችልም ብሎ ተስፋ መቁረጥ የሚጀምርበት ነጥብ ላይ ያችን ነጥብ ለተወሰነ ጊዜ ታግሶ ያሳለፈ ሰው ወደ አሸናፊነት ዞን ይገባል። ሶ ተስፋ እንዳንቆርጥ የሚያደርጉን ነገሮች፣ አንደኛ ተስፋ የምናደርገው ነገር የግድ ያስፈልገናል። በህይወታችን ውስጥ ተስፋው የሞተ ሰው
ምን ይላል አንስታይን? ተስፋ ይቆረጠ ሰው ወይ ሙደፊት እንዲሆን የሚጠብቀው ሰው የሌለ እንዲሆን የሚጠብቀው ነገር የሌለ ሰው አልተቀበረም እንጂ ሞቷል ይላል። በቃ በቁሙ ምንቀሳቀስ በድን ምን ሆነው? ስለዚህ ተስፋ ግድ ነው። ምንም ክራይስት ውስጥ ብንሆን አንድ ተስፋም ይሰጠንን ነገር መያዝ አለብን። ኦሹቱዝ ውስጥ ቪክቶር ፍራንክል የሚባል ሎጎ ቴራፒን ያስተዋወቀው ሰው ብዙ የሚያነሳቸው ስቶሪዎች አሉ። ሰው አይሁድ በኮንሰንትሬሽን ካምፕ ውስጥ ተዘግቶበት ከአጠገቡ ሰው እየተመዘዘ ለብዙ አይነት ኤክስፐሪመንትነት በሚሆን መልኩ ሲገደል ያንን ሰቆቃ እየሰሙ ብዙዎች ገና የነሱ ተራ ሳይደርስ ኮላፕስ አድርገው ይሞታሉ። አንድ ፓርቲኩላር ሰው ለረጅም ጊዜ ተስፋውን ይዞ በዛ ሁሉ መከራ ውስጥ በቃ ሌላው ላይ የምታየው አይነት ጭንቀትና የተስፋ መቁረጥ ምልክት ሳይታይበት ረጅም ጊዜ ይዘልቃል። ከዛ ይሄ ሰው ሪሰርቸር ስለነበረና አጋጣሚው ስለነበረው ፎሎ ያደረገው ነበር። ከዛ የተወሰነ ጊዜ በዛ ቪገር በዛ ጥንካሬ ቆይቶ አንድ ቀን ሲያየው በቃ ሰውየው ኮላፕስ አርጓል። ከዛ ብዙም አልቆየም በሽታ ያጠቃዋል። ከዛ እነሱ እንደነው ጀርመኖቹ ሳያገኙት ራሱ ይሞታል። ከዛ ምን እንደሆነ ሲሰማ ለካ ሌላ ኮንሰንትሬሽን ካምፕ ውስጥ ባለቤቱና ልጆቹ ነበሩና ፎር ሰም ሪዝን ልጆቼን ማይበት እድል ይፈጠር ይችላል ብሎ ተስፋ ያረገ ቤተሰቡን የሚያይበት ቀን እንደሚመጣ ያሰበ ነበር የሚኖረውና ያ ድንገት ዜና ይመጣል ልጆችህና ባለቤት በዛ ኮንሰንትሬሽን ካምፕ ውስጥ አርፈዋል ተገለዋል የሚል ዜና ይሰማል። ያንን ዜና ከሰማበት ጊዜ ጀምሮ ህይወቱን ወደፊት ወጥሮ የሚይዝበት ተስፋ ያጣል። ያ ተስፋ ሲሞት አካባቢው ያለው ቻሌንጅ በሙሉ ላይው ላይ ይገለበጥበታል። ያንን ማየት ይጀምራል ማለት ነው። ስለዚህ ይሄ ተስፋ ምናረገው ነገር ውስጣችን የምንሰንቀው ተስፋ እና አቅም ለምንድን ነው የምኖረው? ብዙ ጊዜ ለራሳቸው ምቾት ወይም ለትንንሽ ሪዝን የሚኖሩ ሰዎች ፈተና ሲመጣ ስራቸው ጠልቆ ስላልወረደ በቀላሉ ሊወድቁ ይችላሉ። ግን ከራሳቸው ላለፈ አላማ የሚኖሩ የሚኖሩበትን ምክንያት የሚያውቁ ማሸነፍ አለብኝ የሚል አልፌ መሄድ አለብኝ ለልጆቼ ለሀገሬ ለማህበረሰቤ ለታሪክ ብለው ከበድ ያለ አሳይመንት ለራሳቸው የሚሰጡ ሰዎች ይሄ ዘ ኮል ኦፍ ግሬትነስ ምን ነው ይሄንን አልፌ የምሰራው አንድ ጉዳይ አለኝ የሚል እልህ ውስጥ የገቡ ሰዎች እና እዛ ላይ ደግሞ ጭንቅላታቸውን ይሄ ፎከስ ማኔጅመንት እንለዋለን ብዙ እንዲያለቅሱና ወደኋላ ፈርተው እንዲመለሱ የሚያረጋቸው ነገር ይያለ ግን ፎከሳቸውን ተስፋ የሚሰጣቸው ነጥብ ላይ ተክለው የሚቆዩ ሰዎች ወደፊት የመሻገር እድል ይኖራቸዋል። በሶስተኛ ደረጃ ይሄ ፖዚቲቭ ኢነርጂን የማጠራቀም ጉዳይ ነው። ክራይስት ውስጥ ስንሆን ድሬን ያረጋናል ችግሩ ራሱ አቅም ያሳጣናል። ስለዚህ አቅማችን የተመናመነ ፊዚካሊም ኢሞሽናሊም ከዛ ሜንታሊም የተጎዳን የሚፈልገውን ሪስፖንስ ጀነሬት ማድረግ ማንችልበት ደረጃ ላይ እንደርሳለን። ስለዚህ ሶስተኛው ይሄ ሰስቴኒንግ ፖዚቲቭ ኢሞሽን ምን ነው ፖዚቲቭ ኢሞሽንን ረጅም ርቀት ይዞ ማቆየትን ያጠራቀሙ መሄድ ይሄ ከሰልፍ ኬር ይጀምራል። ለራሳችን እንክብካቤ ማድረግ በቂ እንቅልፍ ለምሳሌ ማግኘት ወሳኝ ነው። ያገኘነውን አይነት ባለን ሁኔታ ተመጣጣኝ ነገር መመገብ ኤክሰርሳይዝ ማድረግ ረፍት መውሰድ ግዜው ችግሩ አልተፈታም ግን አንዳንድ ሰዎች ገና ነገሩ መፈታት አይችልም ብለው ተሸንፈው ጸጉራቸውን ማበጠር ያቆማሉ ሰው ማናገር ያቆማሉ። ይሄንንም ይያደረግን አንድ በህይወት ምን ሪዚሊየንት የሆኑ ሰዎች ስናይ አንድ ያላቸው አቅም ምንድነው እየሳቁ ማልቀስ ይችላሉ እያለቀሱ መሳቅ ይችላሉ። you can learn to live with grief ከግሪፍ ጋር ፒውር የሆነ በቃ ምንም አይነት ችግር አይቀላቀልብኝ የሚባል ነገር የለም። በዛው ውስጥ ግን ራሳቸውን እየጠበቁ ምንን መለወጥ ይችላልው ምንን መለወጥ አልችልም የሚለውን ፈተው መለወጥ የማይችሉትን ተቀብለው መለወጥ የሚችሉት ላይ ግን አተኩረው ያንን መለወጥ የሚችሉበትን ኤነርጂ የሚሰጣቸው ነጥብ ከኢንተርናል ሌቭል ጀምረው ኤክስተርናሊ ያንን እያሰባሰቡ ኤነርጂያቸው አዲስ ነገር ለማሰብና አዲስ ምራፍ ለመጓዝ የሚያስችልበት ደረጃ ላይ ስኪደርስ ድረስ ያንን ይያጋሙ ይሄዳሉ። አንዳንድ ነጥቦች ከስኪል አኳያ ላነሳ ይችላልው ግን ራስዮን እንዳልጨርሰው አይ ቲንክ እዚህ ላይ ላቆምና ልቀጥል ይችላልው ግዜ ካለ። እሺ ምናልባት አሶጥላሁን በአገር ደረጃስ ምንድናቸው እነዚህ አይበገሬ እንድንሆን የሚያደርጉን ፋክተሮች ሚለውን በመጨረሻም ደግሞ ከክራይሲስ ምን ይዘን
ምን ይዘን ምን አትርፈን እንወጣ እንችላለን የሚሉትን ነጥቦች ብትዳስስልና ወደ ማጠቃለያው እንሄዳለን። እሺ እንግዲህ አንድ ግለሰብ አንድ ቤተሰብ ማህበረሰብ አገር አይበገሪ እንዲሆን የሚያደርጉት ምክንያቶች አሉ ወይ? አንደኛው እንዲሆን ሌላኛው እንዳይሆን እንጂ አንድ ሰው ምን ይላል አይበገሪነት አብረሃው ይዘው ምትወለደው አይደለም ከናተ ማጽንስቶታ ግን እንደ ጡንቻ የምትገነባው እና ሲያስፈልገ ደግሞ የምትጠቀምበት ነው የሚለውና ቀደም የተጠቀሱት እንደ ሀገር ያለፈንባቸው ብዙ ቀውሶች አሉ። አሁን ያለንበት ቀውስ እንዳለ ሆኖ እስከዛሬ የመጣንበት አለና እነዛን ሁሉ ጡንቻችንን ለመገንባት ከተጠቀምንባቸው ቀደም የተሰጡትም አንዳንድ ምሳሌዎች እንዳሉ የጡንቻ መገንባት ማሳያዎች ይመስሉኛል። ጡንቻችንን ለመገንባት ከተጠቀምንበት ከዛ በኋላ ያንን ጡንቻ እንጠቀምበታለን ደሞ ሲያስፈልገን ማለት ነው። ምናልባት ኪ ፋክተሮች በጣም ወሳኝ ምክንያቶች ናቸው የማስበው አንደኛው ቀውሱ ሲመጣ ቀድሞ አይተነዋል ወይ? በሽታውን ማወቅ የመፍትሄው 50% ነው ግን 100% ግን አይደለም። ኦኬ አይየው ቀውሱ ከማጥቃቱ በፊት ባለህ መረጃ ላይ ከተረዳህ በኋላ አክት አድርገሃል ወይ? ዳትስ እሱ ክሪቲካል ነው። ኦኬ ያ እየመጣ ነው ከዛው አለ አንተ ምን አደረክ? ቁጭ ብለህ ከተበከው ልክ እንደሌላውም ይሆናል ማለት ነው። አንዳንድ እንደ ኔጌቲቭ የሚሰጡ ምሳሌዎች እንደው ትንሽ ፕሮቮክም ለማድረግ ቢሆን ለምሳሌ ኢሃድግ ሊገባ ሲል እኔ እንደ ልጅ አስታውሳለሁ ብዙ ሰው እህል ሲገዛ ኢቭን ነዳጅ ጋዝ ረጅም ሰልፍ ምናምን ምክንያቱም ቀውስ ሊፈጠር ይችላል ተብሎ ስለተዘጋጀ ኮቪድ ሊመጣ ሲል የነበረው ሾፒንግ እንግዲህ ፓኒክ ሾፒንግ እንግዲህ ወደ አንድ ጽንፍ ከወሰድከው ችግር ሊሆን ይችላል ይሆናል ግን እነዚህ ሰዎች ቤዚካሊ ቀውስ እየመጣ እንደሆነ ታይቷቸዋል ለዛ ቀውስ ደግሞ መዘጋጀት አለብኝ ብለው ነው አክት ያደረጉ ያሉት። የኢትዮጵያ መንግስት ይሄ early warning systemን ተጠቅሞ ኦኬ ይሄን ያህል ህዝብ አለኝ ይሄን ያህል አሁን ግን እየተመረተ ያለው ምርት ይሄን ያህል ነው ይሄን ያህል ጋፕ ይኖራል ስለዚህ ምን ያደርጋል አፒል ያደርጋል ለዩ ኖ ለሂማኒታሪያን ሶሳይቲው ምናምን ይሄ ሁሉ የዝግጅቱ አካል ቁጠባ። ዶክተር ወረታውን ልትቀስ እዚህ ጋር ምናልባት ዘ ፋዘር ኦፍ አንትርፕረነርሺፕ ለበለው ነው የአንትርፕረነርሺፕ አዎ የሥራ ፈጠራ እና ምን ይላል 100 ብር ካገኘ እንደ እምነት 10% ለፈጣሪ ልትሆን ትችላለች ከዛ በኋላ 30-40% ይመስለኛል ሴቭ አድርገ ሌላውን ብላው ይላል ዩ ኖ እኛ ጋር ግን የሴቪንግ ካልቸሩ የዳበረና የሴቪንግ ደሞ የቁጠባ ባህሉ ደሞ ያልዳበረ እኩል አደጋ ደርሶባቸው ግን አንደኛው በጣም ተጋላጭ ይሆናል ሌላኛው ደግሞ እኔ በመሰራበት ድርጅት ከናቶች ጋር እንሰራለን በጣም የደሃደሃ ከሆኑ ጋር እና አንዳንድ ጊዜ ሰብስበናቸው ስለቁጠባ እናሰለጥናቸው ተሰነድ በጣም ይበሳጫሉ። እኛ እኮ እድሆች ነን ብለን ነው እዚ ድርጅት ውስጥ የገባነው ሰብስባችሁ ቁጥቡ ትሉና ያላችሁ ሆይ ከምኑ ላይ ነው ምን ቆጥበው ይሏል ቆይ እና ምን ማለት ነው ያለኝ ኦልሞስት የለም የሚባል አይነት ነው ግን 10 ብር ካገኘ ከሷ ላይ ምን ያህል ተቆጥባለ ዳትስ አን ኢንቨስትመንት ሪዚሊየንት ለመሆን አንደኛ መረጃዎችን ቀድመን አይተናል ከዛ በዛ መረጃ ላይ አክት አድርገናል የሚለው ክሪቲካል ነው። ሶስተኛው በቀውስ ወቅት ውስጥ ምን ታደርጋለህ? ኦኬ ስትጠብቅ አይየው ተዘጋጀ ከዛ ቀውሱ ሲመጣ ግን ትረስት ሚ የራሱ ደግሞ ብዙ ዳይናሚክስ ደግሞ ይኖሩታልና በዛስ ጊዜ ደግሞ የምታደርገው ምንድነው? ቻርልስ ዳርዊን በብዙ እንትኖቹ ባለስማማም አንድ የሚለው አባባል አለና በህይወት መትረፍ የሚችሉ ዝርያዎች ይላል ከሁሉ ይልቅ ጠንካራ የሆኑ ወይም ከሁሉ ይልቅ ምሁር የሆኑ አይደሉም ይላል ይልቁን ከለውጦች ጋር መራመድ የሚችሉት ናቸው ይላል። ስለዚህ በቀውሱ ደግሞ ሲመጣና ሲያጣድፍ በዛ ጊዜ ውስጥ የምታደርገው የምትሰጠው መላሽ እሱም ደግሞ ይወስነዋል በያስባለው። ምናልባት ዋን ሞር ለመጨመር ፌዝ አሁን የሁሉ ነገር መሰረቱ የሚጀምረው ከውስጣችን ስለሆነ በተለይ ደግሞ በብዙ ቀውስ ውስጥ አልፈህ ከመጣ የመጀመሪያው ቀውስ ሲመጣ ምታልፈው አይመስልህም ሰርቫይቭ ግን if you survived ለሚቀጥለው እሱ ሊያዘጋጅ ይገባል ያንን አልፈዋለሁ አሁንም ይሄንን አልፈዋለሁ የሚል ተስፋና እምነት እሱ ትልቅ አስተዋጽኦ ነው። መልካም በመጨረሻ ምናልባት አንድ ወይ ሁለት ነጥብ እንድታነሱልኝ ሰዓታችንን ስለጨረስን ከእንደዚህ አይነት ቀውሶች ውስጥ በተለይ አሁን ኮቪድ ውስጥም ስለሆነን
እንደ ሀገር ምንድነው አትርፈን ምንወጣቸው ነገሮች አንድ ወይ ሁለት ሁለት ነጥቦች ብላችሁልኝ በዛ بنዘጋ ደስ ይለኛል። ምናልባት ከተፈቀደልኝ አንድ ወደኋላ ልጀምርና ተንደርድሬ ልምጣ። አንድ ብዙ ጊዜ እኔንም የሚጠቅመኝ ስቶሪ ስለሆነ ነው ፈጠነ ለማድረግ ለሞክር። አሜሪካ ውስጥ አንድ ወርቅ የተገኘበት ጊዜ ነበርና በብዛት ወደ ካሊፎርኒያ እና ምንድነው ዴንቨር ኮሎራዶ አካባቢ ነበር። ሶ አንድ ሰው ጎልድ ፊቨር ያዘው ይባላል። ከኢስት ኮስት ወደ ዌስት ኮስት ከምስራቅ ወደ ምዕራብ ወርቅ ፍለጋ መሄዱበት ጊዜ ነውና ጎልድ ፊቨር ያዘው ይባላል። ያለውን ነገር ሻሽጦ ወርቅ ፍለጋ ሄድና አንድ ቦታ ያው ይገዛል። ከዛ ያን መቆፈር ይጀምራል። ከዛ እንዳሰበው ጥሩ ኦሩን ያገኛል፣ የወርቅ ምልክቶች ያገኛል። ከዛ አንድ መኪና ያስጭነና ያወጣል። ከዛ ያስመረምራል። ጥሩ ወርቅ ነው በቃ አንተ አልፎልሃል ይባላል። አብ ይደሰታል። ከዛ ይመለስና ከወዳጆቹ የወርቅ በስፋት መቆፈሪያ እና ማውጫ ማቀለጫ ወዘተ ማሽኖችን በስፋት ይሰራ ይሰበስብና ዘመዶቹን በሙሉ ሼር አስገብቶ ትልቅ ኢንቨስትመንት ይዞ ይገባል። ከዛ የተወሰነ እንደሄደ ምልክቱ ይጠፋል፣ የወርቅ ምልክቱ። ከዛ ቢቆፈር ለም ብሎ ይጠፋል። ከዛ ተስፋ ይቆርጥና ከአብረውት ከነበሩ ሰዎች ጋር ተመካክሮ በቃ ያለችን በጊዜ ሸጠን ምን ይችላል ይሄን ላበዳሪዎቻችን መልስና በጊዜ እንውጣ ብሎ ይወጣል። ከዛ ማሽኑን የሚሸጥለት አንድ ሰው ስቲሊና አማካሪዎችን ይዞ ይገባል። ከዛ ምን አልባት ይሄ ነገር የተወሰነ ቢሞከር አንተ ኦሬዲ በአዲስ ጉልበት ስለሆነ መትገባው ቬኑ ኢንተራፕት አድርጎ የሆነ ቦታ ላይ ጠፍቶ ሊቀጥል ይችላል። እንደዛ አይነት ነገር ኮመን ስለሆነ ዝም ብለ ገባበት ይሉታል። ማሽኑን ይገዛና ሲገባ 1 ሜትር አልቆፈረም። 1 ሜትር ሲቆፈር በኤሪያው በሙሉ ከነበሩ ወርቆች በብዛት በጥራት በጣም ከፍተኛ ሀብት እዛ ያገኛል። አንድ ፊት ሲቀር ምንድነው 1 ሜትር ሲቀረው ነው ሰው ያቆመው። ታሪኩ እዚህ ላይ አይደለም የሚያልቀው፣ እዚህ ጋር ነው የሚጀምረው። ከዛ በኋላ ያ ሰው ይሄ ነገር ከገጠመው በኋላ በዚህ ተበሳጭቶ አላበደም። ምንድነው ያረገው? በቃ ከወርቁ በላይ ሌላ ከባድ ምስጢር አግኝቻለሁ ይላል። ከዚህ በኋላ ካመንኩበትና ምንም አይነት መከራ ቢደርስብኝ ለተነሳውለት አላማ ግንባሬን ማላጥፍ ሰው ሆናለሁ ይልና በጣም የሚወደው ስራ የኢንሹራንስ ሴልስ ስራ ነበር። እዛ መስክ ውስጥ ይገባል። ከዛ በአሜሪካ ታሪክ ውስጥ ከ50 ሰዎች መካከል አንዱ ለመሆን ይበቃል። በአመት ከአንድ በዛ ዘመን 1 ሚሊዮን ዶላር ሴልስ መሸጥ የሚችል ሰው ይሆናል። ከወርቁ ያላነሰ አይነት ሀብት በዚህ ፕሪንሲፕል ብቻ ያገኛል። ከዛ ምንድነው የሚለው የኔ ትልቁ ሀብት የኔ ወርቅ አሁን ሪዚሊየንስ የሚባለው ወይም ደግሞ ይሄ ፐርሲስተንስ እስከ መጨረሻው ድረስ አንድን ነገር ትክክለኛ እንደሆነ ካረጋገጥኩ በኋላ ግንባሬን ሳላጥፍ የምችለውን ሁሉ አድርጌ የምፈልገው ውጤት ውስጥ የመግባትን ችሎታ ማዳበር ነው። ይሄ በግለሰብ ደረጃ የሚዳብር ነው። ደግሞ ከወርቅም በላይ ትልቁ ወርቅ ከውስጣችን መሰን የምናወጣው እንደዛ አይነት ሞራልና እንደዛ አይነት ብቃት ነው። ቀደም እንደተባለው እንደዛ አይነት ጡንቻ የመገንባት ጉዳይ ነው። ስለዚህ ምናልፈባቸው ነገሮች ጥሩ ይሄንን ጡንቻ እንድንፈትሽ ይሄንን ጡንቻ እንድንጠቀምና ወደፊት ተስፋ ሰንቀን ትላንትና ያረኩትን ድል ዛሬም እኮ ባዶዋ ምክንያት ዛሬም ወኔ ወኔ ይለናል አይደለም። ትላንትና የሰራነው ነገር ትላንትና ያለፍነው ነገር በደንብ ከቀመረውና አንደርስታንድ ካረግነው ዛሬ በተሻለ መንገድ መድገም እንችልበትን መንገድ ይዘን እንድንሄድ ያደርገናል። ሶ ከቀውስ ውስጥ ኦል ዘ ሞር ራሳችንን እንድናቅ ውስጣችን ያለውን አቅም እንድናቅ አብሮን ያለውን ኃይል እንድናቅ ከዛ አይበገሬ መሆናችንና ማንኛውንም አይነት ጫና ተቋቁመን ምንፈልገው ነገር ላይ መድረስ እንድንችል አመነን ከወጣን አይ ቲንክ ከፈተና ይዘልን ወጣ ምን ይችላል ትልቁ ነገር ይሄ ይመስለኛል። ይሄንን እምነትና ይሄንን ጽናት ይሄንን ማንነት ይመስለኛል። ሶ ያ ማንነት ካለ መከራ መልኩን እየቀያየረ መምጣቱ አይቀርም። ግን ያንን ሁሉ ያንበረከከን ወደ ምንፈልገው ደረጃ ምን ሄድበትን ስርዓት እናገኛለን። የላይፍ ፎርስ ሁሉ ግዜ የላይፍ ፎርስስ ከዴዝ ፎርስስ በላይ ናቸው። ለዛ ነው ህይወት እየቀጠለ ያለው። ስለዚህ ራሳችንን እንዴት አድርገን ከላይፍ ፎርስ ጋር አላይን አድርገን ያንን ሞመንተም ለኛ በእኛ ኮንቴክስት ውስጥ እየደገመን እንሄዳለን የሚለውን የመማር ጉዳይ ነው። አይ ቲንክ ትልቁ ትርፍ ብዬ ማስበው። መልካም አቶ ጥላሁን እዚህ ላይ አንድ ሁለት ነጥብ ይኖራል። አዎ አንድ ስቲቭ ማራቦሊ የሚባል ጸሐፊ ነውና ሞቲቬሽናል ስፒከርም ነው። ምን ይላል?
ህይወት እየቀለለች ወይም ከትላንት የተሻለ እየራራችልን አትሄድም ይላል። በተወሰነ ደረጃ የሚያበሳጭም ነው ይሄ። ምክንያቱም በተቃራኒው ስለሆነ ምንመኘው ግን ይልቁን የሚሆነው ነገር እኛ ግን የበለጠ ጠንካራ ይሆንን እና አይበገር ይሆንን ነው ምንሄደው ከትላንቶቹ ቀውሶች እየተማረ ማለት ነው። እና እንግዲህ ከጥያቄው አንፃር ሁለት ቢያንስ አሁን ያለንበት ቀውሶች ሁለት ቀውሶች አሉ። አንደኛው የዚህ ኮቪድ-19 ራሱን የቻለ ቀውስ ነው። ሁለተኛው ያለው የፖለቲካ ውጥረት እና በጣም ፖላራይዝ ዋልታርገት የሆነ መቼም የሚታረቁ የማይመስሉ ሐሳቦች ከነሱ ብዙ ነገሮች አትርፈልን ወጣን ይችላል። አንድ መጥቀስ ፈልጋለሁ። አንደኛው ይሄ አሁን ያለው ቴንሽን ካለው ቴንሽን ምናልባት አንዳንድ ጊዜ በጣም ፍራስትሬቲንግ ቢሆንም the enemy ጠላት የሚሰራው በጨለማ ውስጥ ነው። ምናልባት ግን አሁን ብርሃን እየበራበት ያለ ይመስለኛል። ያሉን ልዩነቶች ፌስቡኩ ምንም ላይ ስናየው በጣም የሚያስደነግጥ በቴሌቪዥንም ባሉት ክርክሮችም ስንሰማው በጣም ተስፋ የሚያስቆርጥ ቢመስልም ምናልባት ወደ ተሻለ ነገር ለመውጣት መንገድ እየከፈተልን ሊሆን ይችላል። ለምን አሁን ብርሃን እየበራበት ነው። ብርሃን ከመጣበት ደግሞ መነጋገር እንጀምራለን። በቴሌቪዥን ይሆናል በየካፌው ሊሆን ይችላል። መነጋገር ስንጀምር በየቤተሰባችንም ሲሆን ምናልባት ወደ ሆነ መረዳዳት ላይ ልንመጣ እንችላለን። ቀደም እንዳልከው ቀደም የተነሳው ጥያቄ ላይ ዝም ብለን አልጋ ለይተው አንድ ቤት ውስጥ እንደሚኖሩ ባልና ሚስት ሳይሆን አንድ ሀገር ውስጥ ስንኖር ዝም ብለን አልጋ ለይተን በየክልላችን ምንቀመጥ ሰዎች ሳይሆን እንዴት አድርገን ነው እኔ አንተን ተረድቼ አንተ እኔን ተረድተህ የተሻለ ሀገር መገንባት ለሁለታችን የምትመች ሀገር ለመገንባት ምን ማድረግ እንችላለን ለሚለው ኮንቨርሴሽን ኮንትሪቢዩት የሚያደርግ ይመስለኛል። ከኮቪድ አንፃር ብዙ አንዳንድ ጥቅሞችን አትርፈልን ወጣን እንችላለን ብዬ አስባለሁ። አንደኛው እኔ መሰረታዊ የሚመስለኝ ስለ public health ወይም ደግሞ የህብረተሰብ ጤና ነው አይደል? ያለን መረዳት እኔ እንደ ሀገር ትንሽ ከፍ ወይም ደግሞ ከፍ ሳይሆን ከዜሮ ከምንም አለመረዳት ወደ ሆነ መረዳት የመጣን ይመስለኛል። እኔ ድሮ public health ሲባል አንድ ሰው የሆነ ዲግሪውን ሰርቶ ማስተርስ መስራት ሲያምረው የሚሰራው ነገር ሁሉ ሊመስለኝ ይችላል። አሁን ግን ኖ ለካይ በጣም ትልቅ ነገር ነው። የኔ ጤና ያንተን ጤና አፌክት ያደርጋል። ስለዚህ ለርስ በርሳችን ኬር ልንደራረግ ይገባል የሚለውን ስለ ህብረተሰብ ጤና ትልቅ መረዳት የፈጠረልን ኢንስቲትዩሽንም ለመገንባት የተሻለ ኢንስቲትዩሽንም ለመገንባት እድል የሰጠን ይመስለኛል። አንደኛው ያተረፍነው ይሄ ሊሆን ይችላል ብዬ ገምታለሁ። እንግዶቼን እጅግ አድርጌ አመሰግናለሁ። አቶ አሃዱ፣ አቶ ጥላሁን ስለሰጣችሁን ጊዜ በጣም ጠቃሚ ጊዜ እንደነበረን አምናለሁኝ። ክቡራትና ክቡራን ተመልካቾቻችን እንግዲህ ያለፉትን የተወሰኑ ደቂቃዎች ባይበገሬነት ላይ መልሶ በመገኘት ላይ አሸንፎ በመውጣት ላይ አሁን አገራችን ያለችበትንም ሁኔታ ዳሰን ተመልክተናል። ጠቃሚ ጊዜ እንደነበረ አምናለሁኝ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ግሩም ታሪኩ ነኝ። መልካም ጊዜ ይሁንላችሁ።